በተለይ በተለይ በኢኮኖሚ ስታተሳቸው በደንብ ወረድ ላሉ ወላጆች ከየት ነው የምታመጧት ይችን የበዓል የምትወጣ ብር? ለበዓል ኢንቨስት የሚደረግ ብር አበዛዙስ? በኖርማሉ ጊዜ እኮ ሽሮ መብያ የሌለው ሰው እኮ ነው በዓል ሲደርስ የምረኝ እኮ ኢንቨስትመንት በለው። ፍላጎቱ ስለሚጨምር በዛው ረገድ ነጋዴዎችን ክፍተት መጠቀም ይፈልጋል። ገብቷል? በቃ አሁን ነጋዴውን ብጠይቀው እንዴ በቃ ይሄ የማካከስበት ሲዝን ይላል። ሰው በአቅሙ መኖር መቻል አለበት። ላይክ በዓል ስለሆነ ብቻ ያለህን ነገር ላይክ ዘ ሆል ታይም ስታጠራቅም የነበረውን ነገር በሙሉ ኢንቨስት ማድረግ የለብህም። ኢትዮጵያ እንደ ሀገር የሆነ ነገር ከዓለም ላይ ፒክ ስታደርግ ይሄ ጥሩ ነው፣ ጥሩ ነው። ኦ ዲስ ዋን ኢዝ መጥፎ አይ ኒድ ዲስ። 60 ብር ነው 70 ብር ዶሮ ገዛን እኛ ማለት ነው ከበዓሉ አንድ ሳምንት ምናምን በፊት ላይክ የበዓሉ ነገር ይሆን እንደዛሬ ኢቭን ማታ 500 ብር ተሽጧል። ረዚው ላይቭ መክሰስ ማለት ነው። በሚስጥር ምትከሽ አንሶሽ ደሞ እንደገና ላይቭ አማናችሁ አለን። ኦኬ እንዳችን እንዴት እንዳልሽ ነበር? ቆንጆ ነበር። አዎ በዓል እየደረሰ ነው። ደይ ሞቅ ሞቅ ደምቀ ደምቀ በዓል ቫይብ ግን ብዙም ግን በዓል የተጠጋም አይመስልም። ባይ ዘ ዌይ አይ ኖ ራይ እኔ ደሞ በዓል መጠጋቱ ሳስበው አመቱ ምን ያህል እያለቀ እንደሆነ ነው ሪማይንድ ያደረገኝ። 2014 ከተጀመረ ሚያዝያ ያደረ ማለት እንግዲህ ድሮ ትምህርት ቤትም ሆነን ልክ ፋሲካ ሲደርስ በቃ አመት ሊዘጋ ነው የሚለው ነበር የሚመጣበት። እና አሁን ከዛ በኋላ በዓል ይለማ አንደኛ በዓል ይለማ ሚያዝያ ሁለተኛ ግን አመቱ በጣም ፈጠነ። አይ ነው ሚያዝያ ደረሰ ሄደ በጣም አረጀ። 8 ወር ኖርን እንዴ ይሄ ነገር? ቆይ ግን እንዴት ነው ቀኑንም አጋሸቡት እንዴ? ገንዘቡ አልበረከተ አለ እኮ ቀኑ ራሱ የምሬን እኮ ነው። እንዴ ምን ሄደ? በጣም ጊዜው እየሄደ ነው በጣም። ግን እንደዛም ተባለ እንደዚህም ተባለ በዓል ደርሷል። እንኳን አደረሳችሁ ቀድመን። እንኳን አብሮ አደረሰን። እርስ በርስ እንኳን አደረሳችሁ ተባብለና። አዎ ለአድማጭ ተመልካቾቻችን እንኳን አደረሳችሁ። እየጾማችሁ ያላችሁ እንግዲህ በርታ በሉ፣ ደርሳችኋል። ኦልሞስት ዴር ትላለ። ሳጾም ታበረታታላችሁ። እና ደግሞ ቀደም ብላችሁ ብዙ የሚገዛዛም ነገር የማይሆን ጭማሪ ስለሚኖር አዎ ኮዝ አይተነዋል። ገበያውን ዞር ዞር ብለን አይተነዋል። ግን በጀት የለም። ገበያውን ዞር ዞር ብለን አይተነዋል። ብዙ ገበያዎች ባይሆኑ ጉድ እኮ ነው። ዶሮ ሺ ምናምን ብር እያሉ ኧረ እንደው ማአት ሀገር ላይ ነው ያለው። በግ ስንት ሊሆን ነው ዶሮ? እንግዲህ በፎር ዲጂት ቁጥር ብር ስትገዛ አስበው። ለነገሩ ከዛ ደግሞ እሱ መስሪያ ደግሞ ዘይት ሌላ በአራት ዲጂት ገዛ። የሚገርም እሱ አለ ከዛ ቅቤ መሆን አለብህ። አረ ቅቤ ይቅር እንዴ አትሊስት ይቅር። እሱ ቅቤ 700 ኪሎ መሰለኝ። ጥሩ ነው እንደውም ከዘይት አንጻር ስታየው ዝም ብለህ በቅቤ ማለት። እኔ ግን አሁንም የምለው ነገር አለ። ራሳችን ላይ ነው ያመጣ ነው ይሄን ነገር ችግር በስቶ በቅቤ እየበላን እያልን አሁን በእውነት ዘይት ከቅቤ በላይ ተወደደብን። እባካችሁ ምሳሌ አነጋገራችንን አፕዴት ይደረግ። በርካም ዴት እናደርጋቸው አዲስ ቨርዥን ይሰራል። ለምሳሌ ግን ሪዝነብል ነው ብላችሁ ታስባላችሁ? የሚጨመሩ ጭማሪዎች አንደኛ በዓል ሲደርስ ደግሞ ይበሳል። በዓል ተጠግቶ የሚጨመር የበዓል ጭማሪዎች ያው ያኛው ከሆነ ዋናው ከሆነ ያው እንግዲህ ተሸክመ ነው ኖረል። እንቁላል 10 ብር ይገባል። 7.50 ነበረ ግን ኤግዚቢሽን ያየ ነው እንቁላል 7 ብር የሚል አይሰራም። ቀስ እንቁላል በእግሩ ይሄዳል ነበር ሄደ እንጂ ቆየ እኮ ከሄደ ምንም ቀስ በቀስ አይደለም ቶሎ ቶሎ አደገ ወረደ ሄደ እያየ ነው። ምንድን ነው ነው እኔ መጀመሪያ ሪዝኑ ምንድን ነው? ምክንያቱም ይኸውልሽ አድቫንቴጅ መጠቀም ከበዓል በፊትም ከበዓል በኋላም እኮ እኩል አቅርቦት ነው አለ የሚኖረው። መቼስ በዓል ደረሰ ብሎ ይጨምራል፣ ፍላጎቱ ይጨምራል። ኑ አይደለም ለምሳሌ ዲማንዱ ይጨምራል። ሹር ግን ዲማንዱ ለምሳሌ አሁን የሽንኩርት በጣም አይጨምርም። በጣም ኢነርጂንስ ከዛም በፊት ሰው ይገዛል። በጣም ይጨምራል። በጣም ይጨምራል እንዴ ለምሳሌ አንተ ላይ ፍላጎት ይጨምራል። ኦን ዴይሊ ቤዚስ ለምሳሌ አንተ ለምሳሌ አሁን ከዶሮ አንጻር
የንተን ዲማንድ ከነበረው አንጻር ነው። ለምሳሌ በሳምንት 2 ኪሎ በሳምንት 2 ኪሎ ኮሽን ኩት ሳይኖርዋል እንዴም ነው ይሄን በ ታጣጣ እዚ እንጂ በሁለት ቀን ወይ ምናምን 2 ኪሎ ሽንኩርት አራፈጅም በሁለት ቀን 2 ኪሎ ሽንኩርት እንዴት ነው የሚፈጀው? ሰፊ ቤት ምንድነው የሚባሉት? ሰፊ ቤት ተሰባ ሰፊ ቤት ተባላችሁ ሁለት ሰው ስለምታስቢ ነው። አኔ ሁለት ራ ሽንኩርት ነው ግን እንደዛ በልፈጅ ከዛ በኋላ ሽንኩርት አማውንቱን ነው የምትጨምረው። ኖ አይደለም ግን አሁን ዶሮ ለምሳሌ ዶሮ ያስኬዳል ምክንያቱም ዶሮ ሌላ ጊዜ ኖርማሊ ብዙ አይገዛም። ሽንኩርቱ ጋር ትሄድ ባቢ ለምሳሌ ሽንኩርት ራሱ ለአንድ ዶሮ ምን ያህል ሽንኩርት ነው የሚጠቀሙት? ሚኒመም እኮ 5 ኪሎ ሽንኩርት ነው የሚያስገቡት ለአንድ ቀን ጨምራ ያንን መጨመር አለበት ወይ ነው እኮ አሁን እሱ ነው እኮ ጥያቄው። አሁን መሰለ ገበያው ላይ ኖርማሊ ነጋዴ ምንም ሚል አስተሳሰባለው መሰለ በቃ ዲማንድ የሚጨምር ከሆነ ዋጋ መጨመር አለብኝና እቺኛዋን አድቫንቴጅ መጠቀም አለብኝ የሚል አስተሳሰባለው which is by the way የተሳሳተ አመለካከታችን ኢትዮጵያ ነጋዴዎች የተሳሳተ አመለካከታችን ይሄ ነው። ነጋዴ አይደለም by the way ኢትዮጵያን ስለ ነጋዴዎች ይሄ ራሴ ነው አጣጥተኛ ወይ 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 አይ ብዙ ጊዜ ነጋዴው እንዴት ነው የሚያስበው መሰለሽ ሲዝን ያስቀምጣል። ለምሳሌ ዶሮ ምን ጊዜ ነው የሚወደደው? በግ ምን ጊዜ ነው? ኢቭን በዓላቶች ልብ ብላችሁ ከሆነ የዶሮ በዓል የበግ በዓል ምናም የሚባሉ በዓላቶች አሉ። ባልሳሳት ፋሲካ ብዙ የዶሮ በዓል ነው። የዶሮ በዓል ነው። እንደላይም ባል የበግ በዓል ገና ነው። አይደለም የበግ በዓል ገና ነው። አይ ማንቃ ማናቀውና አንቀባጥር ማናቀ አይ ፋሲካ የዶሮ በዓል ለምሳሌ ለሊት ተነስተው ይበላሉ። አዎ ዶሮ ይበላል። ዶሮ ይበላል ለሊት ተነስተው ይበላል። ለሊት ተነስተው አክቹሊ አይደለም ጾመው በዛው ሲመጡ ከቤተ ክርስቲያን ሲመጡ ከቤተ ክርስቲያን ሲመለሱ ይበላሉ ለሊት ላይና የዶሮ በዓል ስለ ነጋዴው ይሄን ያቃል። እቺን ጊዜ ስለሚያቃት ምንድነው የሚያረጋው? ፋሲካ ላይ ዶሮ በጥሩ ዋጋ መሸጥ አለብኝ ብሎ ያስብና ግራዝም ላይ ለጊዜ እና ላይ ሸጥማ አይፈልግም አብዙ ሰው ያን ያለ ኢትዮጵያ ላይ ፕላስ ደግሞ ፎር ዘ ፓስት አንድ ወር ሲጾም የነበረውን ጊዜ በሙሉ ሲሸጣል ነበር ቀጣጥ ረጭ ብሎ ከርሞ ብሩን ይዞበት ቆይቷል። ስለዚህ ልክ በአሏ ስደርስ የተጠራቀመውን በሙሉ ያካክሳል ማለት ነው። ማይ ፖይንት ኮስ ነው ገብቻል አይደል? ከዛ በፊት የማይሸጥ ነገር ነው ለምሳሌ ዶሮ ይልሻል። ሽንኩርት ግን አንጻር ስታዩ ከዛኛው አንጻር ስታዩ አትሊስት ከዛም በፊት ገበያ ነበር ይልሻል። ድንገት የሚያስነሳው ነገር የለም። ዶሮ ግን አትሊስት የዶሮ reasonable አይደል? ሁሉም አይተም ላይ ብትሄድ ለምሳሌ ሽንኩርትንም ወሰድ ሽንኩርት ለምሳሌ አንድ ሽሮ ለመስራት የምትፈልገው ሽንኩርትና ዶሮ ለመስራት የምትፈልገው ሽንኩርት እኩል አይደለም። አይወለደርም አይገናኝም። ስለዚህ በዓላት ላይ በጣም ብዙ ሰው ነው ዶሮ የሚሰራው ወይም ደግሞ የበዓል ምግብ የሚሰራው። በሌላ ቋንቋም ማለት ነው ብዙ ግብአት ይፈልጋል ማለት ነው። ስለዚህ እንትኑ ይጨምራል፣ ፍላጎቱ በጣም ይጨምራል። ፕላስ ከበዓል ጋር ተያይዞ የሚፈልጉ ቃዎች ምንድናቸው? በርበሬም አለ ዘይት አለ ገብቷል። ቲማቲም የሚጠቀሙ ሰዎች ካሉ ነጭ ሽንኩርት ይጨምራል። ዝንጅብል የሚጣራ በጣም ብዙ አንቺ በጣም ብዙ አቃለው ባክ የሚገባ አቃ ዶሮ ሰራል ባንዳፍ እዚሁ ሰንታችሁ አራ ያዚህ ልጅ እና መልልህ ነው። ዲማንዱ ስለሚጨምር ፍላጎቱ ስለሚጨምር በዛው ረገድ ነጋዴዎችን ክፍተት መጠቀም ይፈልጋል ገብቷል። በቃ አሁን ነጋዴውን ብትጠይቀው እንዴ በቃ ይሄ ማካከስበት ሲዝን ይላል። አሁን ለምሳሌ በተለይ እነዚህ የጾምነት ነገር ያላቸው ነገሮች ደግሞ ማንኛውንም ጾም ነክ ቀግባት የሚሸጥን ሰው ብትጠይቀው እንዴ በቃ ጾም ሲፈታ እኮ እኔ የምሰራበት ሲዝን ይላል። እንዴ ለምሳሌ ስጋ ቤቶች ላለፈው ሁለት ወር ነው ላይ ፋሲካ ጾም ሙሉ በሙሉ ተዘግተው ነው የከረሙት። ስለዚህ ልክ ሲመጣ አሁን የስጋ ዋጋ ስንት እንደሚገባ እንግዲህ እግዚአብሔር ነው የሚያውቀው። ግን የሚገርምህ በጣም ሮንግ ማርኬቲንግ ነው። በጣም ትክክል ነው ያለ አይደለም ባይ ዘ ወይ ግን የሚሆነው ግን ይሄ ነው የሚከናወነው ይሄ ነው እንጂ ምን ታረጋዋለን። ለምሳሌ ለሁለት ወር ሙሉ ስጋ ያልሸጠ ስጋ ቤት የዛን ጊዜ የሚያገኘውን ገቢ ከብዛት ማትረፍ አዎ ከብዛት ማትረፍዋል። አዎ እኛ ሀገር ላይ ባይ ዘ ወይ በጣም ያልተለመደ ነገር ምንድነው ታውቃለህ? ከብዛት ማትረፍ የሚባል ነገር የለም። ብዙ ነገር ሸጠህ ወይም ደግሞ ብዙ ነገር አቅርበህ ብዙ ነገር ማትረፍ ትችላለህ ገባ? አሁን ግን ሰው ምንሰል መድከም አይፈልግም። 10 ነገር ሸጦ 100ና 200% ጨምሮበት ያን ማርጅን ባጭር ጊዜ መያዝ ይፈልጋል። 100 ነገር ሸጦ ማርጅኑን አሳንሶ ከመያረገው ማለት ነው። ባይ ዘ ወይ ይሄ እንደ መንግስትም ችግር ስላለ ነው። ዩ ኖ ታውቃላችሁ አይደለ ገቢዎች ከአንድ ቃ ላይ ከ12.5% በታች እንድታትረፍ አይፈቅድልህ በታች
ማትረፋት ይችላል። በቃ ሚኒመም 12.5% ነው ማትረፍ ያለብህ። ለምሳሌ አንድ ንቃ 1 ብር ብትገዛው ከ12 ብር 50 በታች መሸጣት ይችላል። ኮስት 12 ብር 50 ሳይሆን ኮስት ላይ 12.5% መጨመር መቻል። ለምሳሌ ኮስት 1 ብር ነው ብለን እናስብ። ኦኬ ለምሳሌ አሁን ከ100 ብር ላይ ግዴታ ሳተርፍ 112 ብር መሸጥ አለብን። አዎ 112 ብር 50 መሸጥ አለብን። ከ110 ብር መሸጥ አልችልም። ዋይ ኖት? እንት ትርፍ ድበቃ ነው ሸጣሃል ነው የሚል። አዎ ገብቶ ሸጣሃል። አይ አይ ሸጣሃል ነው የሚል። ከዛ በላይ ማን ይሸጥከው? እኔ እየደበከኝ ነው እንጂ የሚል። አኔ ነው እንግዲህ ሌሎች ሀገራት ላይ 5% ራሱ በዛባቹ ቀንሱ ቢባልበት ሀገር ላይ እኛ ሀገር ላይ እንደዛ አለ። ይሄ በሚበረታታበት ሀገር ላይ ነጋዴዎችን ኦፖርቹኒቲ ያገኙ ብሎ ደግሞ ቢጠቀም ይበረታታል። በርግጥ ያው ከኢንፍሌሽንም ጋር ይሄድ አለበት ግን ግዴታ መሆን የለበትም። አይ ይሄ ከኢንፍሌሽን ጋር ይገናኝማ አክቹሊ ሁሉም ነገር ያገናኘዋል። ሌላ ሀገር ይሉ ማክሲመም ፕሮፊት ነው የሚቀመጠው። ከዚህ በላይ ማትረፍ አትችልም ነው የምትባለው። እኛ ሀገር ከዚህ በታች ማትረፍ አትችልም። ስለዚህ አንዳንድ ዙር ብለስተ በቃ የሚያስነጨን ራሱ እኮ ራሱ ነው ተላል። በላይ ስንት ነው ማክሲመም ሌቭል የለውም? አረ ማንም አይገድብብህ 100% ማለት ነው። ስነዛ ማርኬት ነው ሙሉ ለሙሉ እንዴ። ለምሳሌ 10 ብር ያመጣው ተነቃ 20 ብር መሸጥ ይችላል እንዴ? 200 300 መሸጥ ይችላል ለመሰለ ማይከለክል 10 ብር አትርፈህና ታር ከ10 ብር ላይ እኮ በአመቱ ጠብቆ እኮ እሱ 35% ይነጫል። ኦ ሶ አንተ ከትርፍህ ላይ ይቀበላል እንትን ባረከው ቁጥር ከትርፍህ ላይ መቀበል የሚባል ነገር አለ እንዴ? አመታዊ ገቢ ግብር ማለት ነው እንዴ? አመታዊ ገቢ ግብር በቃ ገቢ ካረከው ላይ ገቢ ማለት ነው ወጪ ተቀንሶ እኮ ነው። ወጪ እኮ ገቢ እኮ አይደለም። አንተ አንድ ነጋዴ ብትሆን አንድ ንቃራን የነጋዴ ማልፈልግ ምን ይሉ ሀሰል ካለ በስማ እንጂ እኔ ቀላል በቃ አንተ ትሸታለህ በቃ ከተጣራ ትርፍ ላይ እኮ ነው ማለት ከገቢህ ላይ። ገቢህ ማለት አንተ ለምሳሌ ቀይ ገዛህበት ዋጋ ገቢ እኮ አይደለም። አዎ ወጣ እኮ ወጪህ ነው። እንደውም በቃ አንድ ንቃ አንተ ለመሸጥ 1000 ብር ካስወጣ ያ ገቢህ አይደለም። አንተ ትሸጣው 1500 ብር ከሸጥከው መንግስት ኢንተረስት ያለው 500 ብር ላይ ነው። ከ500 ብር ላይ መጣና 35% ነው ይነጫል። ስለዚህ ምን ማለት መሰለህ አንተ በጣም አስወድደ በሸጥከው ቁጥር ለመንግስት ገቢ እየሰጠው ነው። ቆንጆ ገቢ እየሰጠው ነው ለመንግስት። እንደውም ገቢው እንዳቀንስበት 12.5% ወታች ታተርፍና ወዮል ይላል። ለነገሩ እንትኑም እንደውም ያስቀኝ ይሄ የባል ዲስካውንት የሚሉት ነገር ይሄ ለምሳሌ አሁን ምን ያረጋሉ መሰለህ? ኤ ዲስካውንት ኮንሰፕት እኮ ባይ ዘ ዌይ እቃ ማጣራት እኮ ነው። እቃ ማጣራት ነው። ፕላስ ሰው ምን ያስብ ነበር መሰለሽ? ለምሳሌ አሁን 500 ብር የነበረ እቃ 50% ዲስካውንት ከተባለ 250 ብር ነው የሚጠብቀው። እኔ እንደዛ ነበር መሰለኝ ለረጅም ጊዜ ባለው እንደዛ ነበር። 400 ብር ሊሆን ይችላል እቃው። ከዛ በኋላ 100% እሱ 100 ብር ነው የሚያተርፈው አይደለ? ከሚያተርፈው ላይ 50% ይቀንሳል ከፕሮፊቱ ላይ ነው። ሰው ይወልሽ ለምሳሌ አሁን እኔ እንደዛ ነበር መሰለኝ በደንብ የሆነ እቃ 600 ብር ምናምን የሚገዛውን እቃ 50% ዲስካውንት በቃ 300 ብር አለ ማለት ልክ ሲገቡ 500 ብር ምንድነው ዲስካውንት? ከዛ ምን የሚል ኮንሴፕት ውስጥ ገባ መሰለ ሰው እንትኑ ከመምጣቱ በፊት እቺ ዲስካውንት ከማለታቸው በፊት ፕራይሱን ይጨምሩታል። ኦፍ ኮርስ ያደርጋሉ እንደዛ ያደርጋሉ። ይሄ በጣም የተለመደ ማርኬት ሲስተም ነው። ግን ሜን ኮንሴፕቱ ከፕሮፊት ላይ ነው ከፕሮፊት ላይ ነው ሜን ኮንሴፕቱ። ግን እኛ ሀገር እንዴት መሰለ የሚደረገው መጀመሪያ ላይ በአላቶች ወይም ደግሞ እነዚህ ቅናሽ ማድረጊያ ሲዝኖች ከመረሳቸው በፊት ዋጋውን ያጮሁታል፣ በጣም ከፍ ያደርጉታል፣ ይወደዳል ምናምን። ኢዘር ዌይ የሚፈልጉት እነሱ ታርጌት ዋጋ አላቸው። አንድ ቃ 600 ብር መሸጥ ከሆነ ታርጌት ዋጋቸው ከዲስካውንት በፊት ከፍ ይደረግና 800-900 ምናምን ከዛ ስቲል 600 ላይ ያመጡታል። ከዛ ዲስካውንት ይሉና ያወርዱታል ዋጋው። ልክ ሲያወርዱት ታርጌት ዋጋቸው ላይ ነው ቁጭ ያሉት። ከዛ አንተ የሚታይህ የትኛው ነው? ወጥቶ የነበረው መውረዱ ነው የሚታይህ። ዋናው የመጀመሪያው ዋጋ ይታያል። እና ነጋዴ እዚህ ጋር በጣም ቆንጆ ቆንጆ ትሪክ ይጫወታል። ግን ሰውም ለመሰለ ለምንድን ነው ለጥምቀት ያልሆነ ቀሚስ ይበጣጣል አይነት ኮንሴፕት ውስጥም ስለሚገባ ነው። ለበዓል አይመለስም ሰው ያለው አይደለም እንቁ ነው ማለት። ሌላ ጊዜ የማያወጣ ሰው ልክ በዓል ሲመጣ ለእኔ ሰው ብሩን ኬት እንደሚያወጣ ሁሉ ግራ ይገባኛል። ይቆጥባላ አንዳንድ ሰው ለምር ለበዓል ላይ በዓል ላይ ለማባከን ነው የሚቆጥበው። ከዛ ደግሞ ለበዓል ኢንቨስት የሚደረግ ብር አበዛዙስ በኖርማሉ ጊዜ እኮ ሽሮ መብያ የሌለው ሰው እኮ ነው በዓል ሲደርስ የምራይን እኮ ኢንቨስትመንት በለው እኮ በዓል ሲደርስ ኬት አመጣው ስራ አለው እንደምትለው ሰው አክሲዮን እኮ መግዛት ይቻላል ባይ ዘ ወይ በ10000 ብር አሁን ለምሳሌ 10000 ብር ታወጫለሽ
ለብቻ ይላዘጋጅ ነው ለብዙ ሰው ሙሉ ቤተሰብ ከሆነ በግጂ ለክ በግስ ገጂ ስንቱን ታወጣ ሰው እኮ ይሉ ደሞ እኮ ነው የሚያስቀይ መስል ዶሮ ይገዛል ይሰራል ባይ ዘ ወይ አቅም ያላችሁ ሰዎች ወጡ ከዚህ ኮንሰፕት እናንተ ጋር ምንም እናወራው ነገር የለም አቅም ካላችሁ በቃ ስትፈልጉ በሬ ማድራችሁ ተጠቀሙ አሁንኛ ለ በርካታው ማህበረሰብ ነው የምናወራው ኢትዮጵያ በርካታ ማህበረሰብ አንችልም ስለማንችል ነው ተጥቷል ግን ልክ ይባል ሲመጣ ምን አይነት ባህሪ ያለ መሰለ ዶሮም ይገዛል በጉም ይገዛል በጉም ይገዛል ወይ ፍየል ይገዛል ከዛ ቅርጫ ይገባል ቅርጫ ደግሞ ሲገባው ግማሽ መደብ ምናምን አይገቡም አንድ መደብ ምናምን ከዛ ቅርጫ የሚጥለው ሰው ደግሞ ምን ያደርጋል መሰለ ቆንጆ ስጋ እንዲደርሰን ለካፈለው ምናይ ዳር ስድስት ተካፈልከው ማለት አንድ በሬ ለስድስት አረከው ወይ ለአራት አረከው ማለት 60 ሺህ ብር ራሱ ቢሆን እኮ በሬው 10 ሺህ ብር እንደርሰበት ማጅ አሁን የት ነበር ይሄ ብር በደነው ጊዜ እኮ ጫማ ያልቀየረ ሰው ነው ባይ ዘ ወይ እማዬ የሆነ ነገር አድርጊልኝ ሲላት የለኝም ያለች ሴትዮ ለበዓል ግን በቃ ሲሆን በቀቅቢው አንገሳስታ ምናምን ፏፍ ነው እንትን ነው ሲጀምር ላይ ከሄ ፋሚሊው ማሪፍ ታይም እንዲያሳልፍ ምናምን አይመስለኝም ጀስት ቢኮዝ ጎረቤታቸው የሆነ ነገር እያረገ ስለሆነ ኦር እንትንም ነው ለመሰለሽ ለማደም ነው ለማደም አንድ ለማደም ከላይ ጀምሮ በቃ ስንዋረስ ይመጣል ነገር ከማይት የተነሳ ነው ምክንያቱም ለመሰለሽ አንድ ምንም ለማዋሸት ልጆች ላይ የሚፈጠር ሳይኮሎጂ እንትን አለ ላይክ ጎረቤት እንደዚህ እየተከበረ እኛ ጋር እንዴት እሱ በጣም ትልቅ እንትን ችግር ነው እና እሱን መከራከል የምትችለው ደግሞ ሳትፈልግ በግድ በማረግ ብር ነው አውጥተህ ማማረግ ነው አይ በዛ ብቻ አይደለም ተከራከለው ግን ከልጅነት ጀምሮ የምትገነባው ነገር ነው አዎ ለምሳሌ እኔ አሁን ለምሳሌ እኔ ባደኩበት ቤተሰብ ውስጥ በዓልን ተንተርሰን ልብስ ጫማም ተገዝቶ ያቀ እና እንትንም አይደለም አንድም ቀን እኔ የበታችነት ስሜት ተሰምቶኝ ያቀ በቃ ገብቷል በሪዝነብል ሲነገር ምክንያቱ ተነግሮ ወይም ደግሞ ተደርጎ ካልተቋረጠ አይታወቀ አዎ ገብቷል ልጅህን በረባ ባረባው ከጎረቤት ልጅ ጋር ኮምፔር ማረክ ካልጀመርክ ልጅህ ለበዓል ቤተሰቡን ኮምፔር አያደርግም ምክንያቱም ለምሳሌ ከሩቅ አትሄድ እኮ ትምህርት ቤት አብሮት የሚማረውን የጎረቤት ልጅ እሱን አታየውም ትምህርቱን እንትን ብሎ እሱን አታየውም ዩኒፎርሙን እንትን ብሎ እሱን አታየውም ምሳውን ጨርሶ እየመጣ እያልክ ኮምፔር ስታደርገው ልክ በዓል ሲደርስ ደግሞ እነሱን አታያቸውም በጋላቸው ይልሃል ገባ እነሱን አታየውም አዲስ ልብስ ገዝቶላል ዩኒፌስ ይልሃል ገባ ምንድን ነው your word against your word የሚባል ነገር አለ ፍርድ ቤት ለአንተ የተናገርከው ነገር በቃ ባንተው ንግግር ነው መቀበል አይደል እሷ ነገር ግን መቅረት አለባት የአበሻ ወላጆች ምን የሚሉት ነገር አላቸው መሰላ የእንትና ልጅ አታዩ ምናም ይሄ ይቀድም ያለው እንትና ልጅ አታዩ እንትና በጣም ትልቅ ስተት ባይ ዘ ወይ በጣም ትልቅ ጫና ይፈጥራሉ ልጅ ልክ ሲያድጉ ልጆቹ ምን ይሆናሉ ባይ ዘ ወይ መሰላ ጣላት ሞር ጣላት ከዛ በኋላ ደግሞ እንዳል ሆኖ ነው የሚሰማቸው ከጻነታቸው ጀምሮ የሰክሰስ ሚኒንግ ከነሱ አንጻር ነው ከዛኛው ሰው አንጻር ሶ አንለስ ዴር ዱዊንግ ሳምቲንግ ከዛ ሰው ይጋሚ መሳሰል ሰክሰስፉል ይሆኑ አይመስላቸው አይሆኑ እንደዛ ነው የሚያስቡት አሁን እኮ ይል ወላጅ ልጅህን ከጎረቤት ጋር ማወዳደር ከጎረቤት ጋር ተው ከወንድም ከህቱ ጋር ማወዳደር ይልብ አው ወንድምህን አታየው እሱ እንደዚህ ያደረገ ወይ እህትህን አታያትም እንደዚህ ያደረገች ምናምን ሲባል ኢቭን ያቺኛዋን ሴት ወይ ማቺኛዋን እህቱን ወይ ወንድሙን እየጠላ ነው የሚያድርገው እንትንም በቃ አንቺ አስጠቆርሽኝ አይነት ነገር ማለት ነው እንደዛ ይሆን ነው የሚያድርገው በጣም ትክክለ ይሄ የኮምፓሪዥን ሜንታሊቲ ይቆይና ለከ በአላስ ሲደርሱ ልጆች ቀጥታ ሜዩት ጎረቤታቸው ጋር አዎ ገብቷል አንድ ይሄ ሁለተኛው ደግሞ መሰለ አንዳንድ ጊዜ ቤተሰቦች የሚሸወዱት ነገር ምንድነው መሰለ ራፍሊዝም ብለው የሚያወሩት ወሬ አለ ልጆች ባሉበት እኛ ለበዓል እንትን ብለናል ይሄን ገዝተናል ይሄን አርገናል ምናምናም ይያሉ እንግዳ መጥቶ ሲያወሩ ሲሰሙ ልጆቻቸው የራሳቸው ልጆች ቀበል ይሉና እነሱ ደግሞ ኩዮቻቸው ላይ ነው የሚወጡት ገባ ይሄድና ጎረቤት ያለው ጓደኛው ጋር እናንተ ስለባል ምን ተገዛላችሁ እኛ እኮ እንደዚህ እንተገዝተውልናል እኛ እኮ አሁን ይሄ ለልጆች ትልቅ ፋንታሲ ይፈጥራል እንዴ በጣም ግን ያዩት ነው ልጆች ያዩት ነው አባት ለጎረቤቱ አትፈርድም ልጅ ያየው ነው ይዞ የሚወጣው ወይ ደግሞ ልጅ እኮ ምንም እኮ ፋብሪኬት ልጆች ማለት ንጹህ ወረቀቶች ናቸው ወረቀቶች ናቸው ወላጅ ነው እዛ ላይ የሚጽፈው ወላጅ አሁን ሲጽፍ ተጠንቅቆ መጻፍ ያለበት ነገር ነው አሁን because it's a pain የምትይዘው ነገር ንግግር ሁኔታ ሁሉ እነሱ ላይ ሄዶ የሚጽፈው ነገር ነው ያለው አልኩ አንተ ጎረቤትህን ጠርተኸው ቁጭ አርገኸው አንተ ስትጎርበት ከሆነ የሚያዩት እነሱ አውቶማቲካሊ የሚታያቸው ሄደው እዛኛው ሰውዬ ልጅ ላይ ደግሞ እነሱ መጎረር እንዳለባቸው ነው የሚሰማቸው ከዛ በዛ ኢንድ ያለው ልጅ ደግሞ ምን እንዲሰማው እንደሚችል አስበው ግን ልጅ ጋር ስናወራ
በዓሎች ላይ ብዙ የሆነ የሚታይ ነገር አለ። ፈታ ይበል ልጅ ምናምን የሚባል ነገር ማለት በዓል አይደል? አመቱን ሙሉ በሆነ ሩል ይመጣና ፋሚሊ ውስጥ ልክ በዓል በዓል ላይ ልጁ ሌላ ታሪክ ነው። ስፔሻሊ ደግሞ ቲኔጀርስ መሆን ሲጀምሩ መጀመሪያ የሚጀምረው እንትን ነው። ለምሳሌ አሁን አብዛኛውን ጊዜ በዓል ሲከበር ምናምን መጠጦች ምናምን ይኖራሉ እና ይቅመሰው ዛሬ በዓል አይደለም እንጂ ሳይደጋገም ምናምን አይነት ነገር። ልክ ይሄ የሚጀምረው 12 13 ዓመት ልጁ መሆን ሲጀምር በዓል አይደል? ይቅመስ በዓል አይደል? ቀለል ያለ ነገር እኮ አይደለም የሚቀምሰው፣ አረቄ እኮ እንዴ። እኔ በጣም ብዙ ማውቃቸው ጓደኞቼ፣ ወንድ ጓደኞቼ እኔ መጠጥ የጀመርኩት በዓል ላይ ከፋዘር ጋር አረቄ እየጠጣን፣ መጠጥ የጀመርኩት ከፋዘር ጋር በዓል ላይ ቢራ እየጠጣን ነው። የምር ወይን እየጠጣን ነው የሚለዋል። እንዴ በትንለት የበላውን ስጋ ነው የጠዋል። አንድ የሆነ ቲክቶከር የሰራው ቪዲዮ ነበረ እና ስቲል አይረሳኝም። ልጅ በዓል ነው እንዴ ይቅመስ ይጠጣ ምናምን ነገር ብለው እንትን ውስኪ ትንሽ ሰጡት ማለት ነው። ልጁ ያወጡ ይጠጣል፣ አያውቅም ቤተሰብ እንጂ ልጁ ይጠጣል፣ ችግር የለበት። ከዛ ፍሬንድ አረ ችግር የለውም ምናምን ነገር አለ። አረ በዓል አይደል እንዲጠጣ ምናምን ቅብል አለ እና ሻት አድርጉት ጸጥ አለ ማለት ነው። አባትና እናት ሪያክሽን ነው የሚጠብቁት፣ ላይክ የመጀመሪያው ነው ብሎ ማለት አያቸውና ይመራል ነገር ምናምን አለ ማረስቶት። ዊ ቲንክ የበዓል ቀን ብቻ ይመስለናል ልጆች እንደዛ ነው የሚወጡት አይደል? አሁን ለበዓል ቀን ነጻ ከማድረግ ውጪ ይቅመሳት ምናምን ያል ከማበረታታት በፊት እንደውም ከዛ በፊት ምን እየተካሄደ ነው የሚለውን ማየት አለብን። ይባስ ብለህ ጭራሽ በዓል ላይ ጠብቀህ ደግሞ ቅመስ፣ በዓል ነው ይቅመሰው ይበትነዋል ምናምን ይልሃል። ጥሩ ነው አንድ ይከራከሩኛል ሊሆን አንዳንድ ሰዎች አልኮል መጠጥ መጠጣት ለምትበላው ስጋ ለሰውነት ምናምን ጠቃሚ ነው ምናምን ይሏል። እኔ አንዳንዴ በዚህ ጉዳይ ምን እንደምከራከር ታውቃለህ? ኢፍ አልኮል መጠጥ ለሰውነታችን አስፈላጊ ቢሆን ኖሮ ሰውነታችን አልኮልን የሚያመነጭ የሆነ ኦርጋን ይኖር ነበር ብዬ ነው የማስበው። በቃ የሆነ ኦርጋን ማመንጨት ብቻ ሳይሆን የሆነ ፓርት ኦፍ እኛ እንትን የሚፈልግ ይኖራል። አልኮልን ክሬቭ የሚያደርግ ይኖራል። አሁን ለምሳሌ እኮ ካልቀመስከው አልኮልን ከዛ በፊት ካልቀመስከው እኮ አልኮል እንትን አታደርግም። ካልጠጣው ብለህ እንትን አትልም። አይ ኖ አሁን ለምሳሌ ጨጓራችን ውስጥ ምንድን ነው ምን አሲድ ነው ያለው? ሃይድሮክሎሪክ አሲድ አስፈላጊ ስለሆነ አረ አሁን ሃይድሮክሎሪክ አሲድ እንጠጣ አትባልም። በቃ ውስጥ ራሱ ያን ሜካኒዝም ብጥስጥስ እያደረገለ ሲወርድ ዘበረብን ውስጥ ያን ሜካኒዝም አመቻችቷል። አንተ የሚጠበቅብህ በመጠንህና በጤናማነት መብላት። በዛ ላይ አብዛኛው ታይም ደግሞ ማለት ነው ሰው ይሄ ቢራም መገዛቱ ምናምን እንዳለ ሆኖ ግን ሞር በዓል ላይ የሚጠጣው ወይ ወይን ነው ወይ አረቄ ነው። ሀበሻ ውስጥ እኮ እንዲበትን ነው። ምን ምን ብሎ ያስባል መሰል አሁን ሰው ጋር ምናምን ስትሄድ ማለት ነው ትጠጣለህ ምናምን ስትለው አረ እኔ አልጠጣም ምናምን። ሴቶች ራሱ ማለት ነው በጣም የሚያስቡኝ ነገር ትጠጫለሽ ምናምን፣ አረ እኔ ቢራ አልጠጣም እሱም ሲያስጠላ ምናምን። ከዛ በኋላ እኮ ወይን ወይን ብቻ ጠጣለ ትላለች። አልኮል እኮ ማለት ነው ቢራ ስንት ፐርሰንት ቢሆን ነው? 5-7% ነው። በቃ ማክሲመም ሄደ ቢባል 7% ነው። 7 እንደው ብዙ የለም። ወይን ስንት ነው? 14% ሙሉ ቦትሉ 14% ኢማጅን። ሙሉ ቦትሉ እኮ አይደለም በቃ አንድ ሲፕህ ላይ 18% አልኮል ይገባል ማለት ነው ከዛ ውስጥ ማለት ሶ ላይክ። በዛ ላይ ደግሞ የሚያስቀኝ ነገር ምን አለ መሰለ፣ ራሴን ያመኛል እንጂ አያሰክረኝ የሚሉት ነገር አለ። አሁን እሱ ኮንሰፕት የመጣው መጀመሪያም ከፋሚሊ ጋር ስለጀመሩት፣ ምክንያቱም የትም አይጀምሩትማ ወይ ነን ይሻል። አሁን ለምሳሌ ቢራ ያላሉት እኮ ቢራ ሞስት ኦፍ ዘ ታይም ፋሚሊ ውስጥ ስለማይጠጣ፣ ከተጠጣም ወይ ወይን ነው። ከበድ ካለው ይጀምራሉ። ከአረቄው ከአረቄ ጀምሮ ታዲያ በኋላ ቢራ ባያሰክረው ምን? አረቄ 70% ነው። ይሄ ፋብሪካ ያመረተ ፋብሪካ ያመረተው እናትዬ አረቄ ምትን አልኮል እንትን 70% በፋብሪካ የትድ ሲሆን 70 ፋብሪካ ያመረተው ነው። ባይ ዘ ዌይ እትዬ መናሹ የሚሰሩት አይታወቅም። ኩድ ቢ 100 something ኢትፔንስ እንደን ስራው እንትን ነው ቆይታ ነው እንደ ሰዓቱ እንደምንሆነ። ብዙ ጊዜ ግን ይሄ ከውቀም እንደሚመነጭ ታውቃለህ። ስጋ ምናምን እዚህ ቅርጫ ምናምን ሲታረድ የሚያርዱት ሰዎች ከዛችም ቀመስ ቀመስ ስለሚያደርጉ አረቄ አይጠፋም። እዛ ጋር በትነውት ነው የሚይዙ። ገብቶሃል እንዴ አንተ? ስጋ ላይ 70% እንትን አልኮል አፍስሰበት እንዴት ነው ይጠፋል? እንትን በዓላት ላይ መተው ያለባቸው ነገሮች ምንድን ናቸው? አረቄ ብለህ ማለት መተው ያለባቸው ነገሮች ምንድን ናቸው? እና ደግሞ መልመድ ያለብን ነገር
መተው ያለበት ነገር የመጀመሪያው ነገር ነው ብዬ ማነሳው ሰው ባቁሙ መኖር መቻል አለበት። ላይክ በአል ስለሆነ ብቻ ያለህን ነገር ያድ ላይክ ዘ ሆል ታይም ስትጠራቀም የነበረው ነገር በሙሉ ኢንቨስት ማድረግ የለብህም። በቃ የባለህ ነገር ኢትስ ኖት ማስት ለምሳሌ ዶሮ ሰርተህ በግ ባለፈውም ብለናል እንመን ደሃ መሆናችን አዎ በቃ ገባ ለምሳሌ ዶሮ ሰርተህ ግዴታ በግ መብላት አይጠበቅብህም። ኢትስ ኢናፍ ዶሮ ከሰራ በቂ ነው ከበቂም በላይ ነው ገባ። ኢትስ ጀስት በኪስህ መኖር መቻል በጣም ትልቅ ጥበብ ነው ገባ። ከሌለህ በቃ የለህም ግዴታ አይደለም። ካለህ ደግሞ እግዚአብሔር ይመስገን ይያል ያለህን ስቲል ባይ ዘ ወይ ያለውም ሰው ኤክስትራቫጋንት መሆን አስፈልጋ አይደለም። ምክንያቱም በቃ ማንወሻሽው ነገር አንዴ ሲቀርብ የሰው ልጅ ማክሲመም ቢበላ አንድ እንጀራን ይበላል ገባ። ለዛ ለምትበላው አንድ እንጀራ በጣም ብዙ ምግብ ማዘጋጀት ይበላሻል እንጂ ምግብ ደግሞ ከተሰራ ይበላሻል ገባ። አንድ ምግብ ላይክ መሞቅ ምናምን ይፈልጋል። በበዛ ቁጥር ኮንቴንቱ በበዛ ቁጥር የቤተሰብ ቁጥሩ ትንሽ ሆኖ በጉንም ዶሮንም ቅርጫውንም ምንንም ማስከብተህ አትበላውም ይበላሻል። እዚህ ግብረ ቻንስ ሌላ ሰው ይብላ በመሃል ግን ይባክነው ብር ሌላም ነገር እሱ ነው ማለት በቃ ገባ። ሌላ ነገር ብታደርግበት የተሻለ ጥቅም ነው። ስለዚህ ይሄ በጣም መተው ያለበት ባህል ነው። ያ መለመድ ያለበት ደግሞ ይሄን መተው አይደል ከላይክ ውጪ ከሚከባሩት ባህሎች ምናምን መጣቂያቸው ነገሮች ካሉ አከባበሩ እኔ በጣም ውጪ ከሚከበርና በጣም የምወደው ባል ቢኖረን ቢኖር አይስፈልልህ ነበር ቴንክስጊቪንግ ቢኖር በጣም ደስ ይለኛል። ሐሳቡ ደስ ይለኛል። ሃሎዊን መጣ መምጣት የሌለበት መጣ ነገር ይያለ ስለቂ ኢትዮጵያን ችግራችን እኮ የሰው ልጅ ኦን ሂዝ ራይት ማይንድ እንዴት ነው ሃሎዊንን የመሰለ ነገር የሚያከብረው አይደለም። ለምሳሌ ወለ ሰይጣን እንዳለብህ በአመት አንድ ቀን እንዴት እንደ ሀገር ታምናለህ? የምሪኑ ኮን እሱን ኮን ማለት ኢትዮጵያ ነው ቆውና አንዳንድ ጊዜ ኢትዮጵያ እንደ ሀገር የሆነ ነገር ከአለም ላይ ፒክ ስታረግ ይሄ ጥሩ ነው ጥሩ ነው ኦ this one is መጥፎ አይ ኒድ this አይነት ነገር ነው ያለው እኛና ዲ ነገር ደግሞ ለምሳሌ አሁን እነሱ ሀገር ሃሎዊን የሚሉት ሃሎዊን ላይ ያሉት ካራክተሮች most of them ፊልም ላይ ያሉት ከፊልም ያሰዷቸው ምክንያቱም ፊልሞቻቸው ላይ አራሳቸው ናቸው ክሬት ያደርጓቸው ገብቷል። የሆነ ክሪኤቲቭ የሆነ ማይንድ ክሬት ያደረገውን ነው ፕሬዝ ነው ባመት አንዴ ገብቷል። ያው ላይክ ሰይጣናዊ ፓርትም ቢኖረው ማለት ነው ግን most of the characters አራሳቸው ናቸው ቢልድ ያደርጉት። የለንም እኛ ሆረር ካራክተር የለንም የትኛው ምን እንግዲህ የደብረ ብርሃንን እንትን ወይ የእንትንን ድግምት ምናምን አርገህ እንግዲህ አታከብር አይደለም እንዴ ኑሮ መስማም አክበር በራ ሆረር ነው መከበር አለበት። አሁን እሱ ገብቷል። ለኔ ለምሳሌ ቴንክስጊቪንግ ለምን እንደምወደው ልንገራችሁ። እኔ ላይክ ሰውን ይቅርታ በመጠየቅና በማመስገን በጣም ነው ማምነው። ኢትስ በጣም ነሰሰሪ ለህይወት ላይ ቱ ማች ኦፕቲሚስት ነሽ ይቅርታ ቱ አይደለም እውነት የምሬ ነው። ሰውን ይቅርታ በመጠየቅና አመሰግናለሁ በማለት በጣም ትልቅ ነገር እንዳለ አምናለሁ። ስለዚህ በጣም ብዙ ህይወታችን ውስጥ ብዙ መልካም ሰዎች አሉ ብዬ አስባለሁ። በቃ አሁን እኔ ለምሳሌ እኔ እዚህ ጋር ያለሁት በጣም ብዙ መልካም ሰዎች ባጠገቤ ስላሉ በቃ እግዚአብሔር የሰጠኝ መልካም ሰዎች በዙሪያዬ ስላሉ ነው ብዬ አስባለሁ። ስለዚህ እነዛን ሰዎች የሆነ ቀን ተሰጥቶት እየበላን እየጠጣን ብንመሰጋገን በጣም ጥሩ አሳብ ነው። በጣም ሞዶ በዓል ነው ቢኖር ደስ የሚለኝ በዓል ነው። የሆነ ጊዜም ተነጋግረንበታል መሰለኝ ስንኮርጅ መኮረጅ አለበት ነገር ነው። አዎ ጎበዝ ተማሪ ጥሩ አኮራጅ ይኮርጃል ምንለው ነገር አለ። ሰነፍ ተማሪ ከነስም ነው የሚኮርጅ። አዎ ማይስፈልገውን መልስ ማለት ነው። እኔ ይሄ የባዓላት ምን መቅረት አለበት ምናምን የሚለው ኮንሴፕት ስታነሳ ማራማለቻቸው ነገሮች በሙሉ እንዳሉ ሆኖ ነጋዴዎች ባዓል መጣ ብላችሁ ሰውን ኪስ ለመዘርገፍ ባትቸኩሉ ጥሩ ነው ማለት ጥሩ አይደለም አንዳንድ ጊዜ። ከዛ ደግሞ ሰው ምን አለ መሰለ በትክክል ማሰብ ቢጀምር ጥሩ ነው። አሁን በሬኛ ድሮስና ለቅርጫ የሚገዛ በሬ በጣም ሆኖ መቶዎች ይጀምር ነበር ከዛ ወደ ሆኑ ሺዎች ገባ። ከዛ አሁን ላይክ አንድ በሬ 100 ምናም ሺህ ብር ተሸጠ ተብሎ እንደ ዝና ነው የሚወራው። ላይክ ማፈር አለብን እውነት ለመናገር። በቀንድ ከብት ሀብቷ አንደኛ የሆነችን ሀገር ከአፍሪካ አንድ በሬ 100 ሺህ ብር ተገዛ ሲባል መኩራት የለብን ማፈር ነው ያለብን እንደው። ስለዚህ እነዚህ ነገሮች መቅረት አለባቸው። ለምሳሌ አንተ 100 ሺህ ብር ስትባል ነው አልገዛም በቃ ይቀራላ ምን ችግር አለ በቃ ይቅር ኢትስ ኦኬ እንደገና አንድ ቀን ነው
በጤና ኤግዛጀሬት የሚደረግ ነገር ነው። ሳምንት ሙሉ ብናከብር እኮ እሱ ነው ማለት። ለምሳሌ እንደ ውጮቹ ለምሳሌ አሁን እነሱ ገናና ኒው ኢየራቸው እንደ ሴም ኔክስት አንዶር ነው እነሱም ያከብሩት። አሁን እንደዚህ ስታከብር ኦፍ ኮርስ አንዶር ሙሉ ዘክተህ ቤተ ስለሆነ የምታከብረው ብዙ አማውንት ኦፍ ምግብ ብዙ አማውንት ኦፍ ኤቭሪቲንግ ያስፈልጋል። እኛ ጋር ግን አንድ ቀን ኢቭን ትላንትናውና በነገታው ሁሉ ያለው እንኳን ስራ ቀጥ ብለህ የምትገባ ሰው ማለት ነው። ስለዚህ ከባል በኋላ እንትን ያለው አይመስለውም ሰው ሌላ ህይወት ያለ አይመስለውም። አዎ በጀትህን ማየት እኮ ነው ማለት። እኔ እኮ እንትን አይደለም ሶፊስቲኬትድ የሆነ ነገር አይደለም። ሌላ ጊዜ ለምሳሌ ኦን ራንደም ዴ ዝም ብለህ ለምሳሌ አንድ ቀን ውሰድ በቃ ለምሳሌ ሰኔ 15 ውሰድ ዝም ብለህ ምንም ነገር የለም። ማ ሰኔ 15 ደሞ የሆነ በዓል አለ እንዳትሉኝ። እዛ ላይ ለምሳሌ ለምን ይሄን ያህል ወጪ አታወጣም? አሁን ደና ኢኮኖሚ ስታተስ ያላቸው ሰዎች እኮ ሁሌ ቤታቸው ብትሄድ አይነታ ሲካሚ ባሉት ብዙ ነገር ነው ጥሩ አይነት አለና አሁን ለነዚህ ሰዎች በዓል ላይ ወጪ አታውጡ ምናምን አትላቸውም። አይደንቅም ለነሱ ከዛ ነው የሚነሱት በቃ ትንሽ የለት ሁለት ምንድን ነው የሚያደርጉት እንጂ ለየት ያደርጉታል በቃ እንጂ የተለየ ነገር የለም። ምንም የሌለው ሰው ግን በቃ ልጁ ተርባ ዳቦ ሊያጎርሳት የተቸገረ ሰው ልክ በዓል ሲደርስ ድፎ ካልደፋው ምናምን ለቤተሰብ እኩል ካላረኩ ነው ይላል። ኖ አንተ 300 ምናምን ቀን ሰዋል 300 ምናምን ቀን ልጅህን እኩል ሳታረጋት ከሌላ ቤተሰብ ጋር የለት ሁለት ሴንስ ማይሰጣትም እኮ ቤተሰብ። እኔ እርግጠኛ ነኝ አንድ ልጅ ሁልጊዜ እየራበው የነበረ ልጅ ለበዓል ስላበላኸው አይጠረቃም እኮ እንዲያው አይጠረቃም ሰውነቱ አይጨምርም እንዴ እኩል የሆነ የማይሰማውም ከሌላ ሰው ጋር ምክንያቱም እሱ ብዙ ቀን ምን ሲያቆይቷል ጎረቤት ያለው ልጅ ቆንጆ ቁርስ በልቶ ሲወጣ ያያየ ነው እሱ እየበላ አይደል። አንተ የበዓል ቀን መጣ ዶሮ ከየትም አምጥተህ ወይ በከየትም አምጥተህ ስላረድክለት እንትን አይለው ይጣፋበታል። ይሄ ያለ አይደለ ሙሉ ቀንህን ስታኮርፍ ስትበሳጭለ ይሁን 5 ደቂቃ ወይ 10 ደቂቃ ደስ የሚያሰኝ ነገር ይዞልህ ስለመጣ ሰው ብዙም ሳትስፋይድ አትሆንም። ተመለሰህ ዘው ሙሉ ስትገባል ገባ እንትን ነው ልክ እኔ ሞር ምን ያናደኛል መሰለህ ለምሳሌ ሀብታም እናይና ከዛ በኋላ ባለን አቅም እስኪ እኛም እንደዛ እናድርግ የሚሉት ነገር አለ። ባለን አቅም ማድረግ ማለት ከእነሱ ጋር መመሳሰል ማለት አይደለም። ገብቶሃል? ምክንያቱም እነሱ በቃ አላቸው የሆኑ አላቸው ገንዘብ አላቸው። ይኸውልህ እነሱ ለምሳሌ ሀብታም የምንለው ሰው እኮ ኤቭሪዴይ እሱ ቢሮ ሳይሄድ ፍሎ የሚያደርግ ወደ አካውንቱ የሚገባ ብር አለ። በዛ ሀቭ ዩ ኖቲስድ እኛም ሀገር ሆነ የትም ሀገር መሀል ላይ ያለ ሀብታም ነው በጣም ኤክስትራቫጋንት የሆነ ላይፍ የሚኖረው። ምክንያቱም ቢሊዮነሮችን ማየት አሁን ማርክ ዘከርበርግ መንገድ ላይ ብታየው ቢሊዮነር ይመስላል? አይ ነው የሆነች ሁዲ ያለችው መምሰል ሳይሆን መሆን ነው የሚባል ነገር አለ። የሆነ ጂንስ ሱሪ አሉ አሁን እኛም ሀገር ልምሰል የሚሉ ሀብታሞች አሉ። እንትን ነው በቃላቸው ሞር ሀብታም እየሆንክ ስትሄድ ቫሊዩን እያዋቀው ትሄዳል። ውሎህም ይቀየራል ባለ በቃ ላረለ መሰለ። በተለይ አሁን እንደው አናስፋውና የተነሳንበትን ርዕስ በዓላት ስለሆነ ሜን ቶፒካችን በዓላት ስለሆነ የበዓል ጉዳይ ስለሆነ ይሄ ነገር አበሻ እኮ ምንድን ነው ሰው ባለው ነው የሚሻነው የሚል ነገር አለ። ከሌለ ወዴት ማትሄድም ነው አይደል? ይሄን አመለካከት አምጣው በዓል ላይ አምጥተው። አዎ ለመሰለ ብዙ ጊዜ አበሻ ቤተሰብ ምን ይቸገራል መሰለ የማይችለውን ነገር ይሞክርና ከአቅሙ በላይ ሲሆን ሊሰበር ሲደርስ ነው ወደ ቤተሰቡ ይዞት የሚመጣው። ከዛ ልጆች ይደነግጣሉ። አሁን ልጆች ለምሳሌ በልጅነታቸው ጀምረ ካላሳደግከባቸው በኋላ ላይ ከፍ ሲሉ ለምን ቀረብ ላይ ይጠይቋል ገባ? ለምን ይሄ ነገር አልሆነም? አሁን ልጅ ሆነው ገና ትንሽ እድሜ ላይ ያሉ ዶሮም ገዝተህ በግ ገዝተህ ቅርጫ ገብተህ ሁሉን ነገር በሸንሸን አድርገህ ያሳደግከው ልጅ ኤሌመንተሪ ለመጨረስ ወይም ደግሞ እድሜው 10ዎች ውስጥ በገባ ቁጥር ሲገባ አንተ ኑሮ እየከበደህ መጥቶ በቃኝ ይሄን ነገር አቆማለሁ ከዚህ በኋላ ብትለው አይገባው። ለምን ምታቆም? እንደውም ጭራሽ እንትን ይላል አንተ ላይ የሚናደር ልጅ ነው። አዎ መራጭ ሁላ ይሆነ። አሁን እኔ መተው ካለባቸው ነገሮች ውስጥ ቢሆን ጥሩ የሆነው ምንድነው ታውቃለህ? እኔ ለልጆች በዓላት ደረሰ ብሎ ልብስ መግዛት፣ ጫማ መግዛት፣ የሆነ ነገር ማድረግ ሁሌ አይሞላም ባይተው የሶሉሽ ተሰባሪ ነው ባይ ነው መረሳት የሌለበት ነገር ዛሬ ስላለ ሁሌ ፋሲካ የለም ይባላል። እንደውም የልጆች ሜንታሊቲ ምን ማድረግ እንደሆነ ታውቃለህ? እኔ እንደውም ይሻል ሰርፕራይዝ ደም ሁልጊዜ በቃ አንተ
ይሁን ራንደም የሆነ ቀን ጫማ ግዛለ። አ እንት ነው ይሄ ይሁን ራንደም የሆነ ቀን ልብስ ግዛለ። ደስተኛ ስትሆን ቃላት ትግባ ስትናደድ ውሳኔቱስ እኔ የሚባለው ነገር ማለት አሁን ምን አለ መሰለ እኔ ለልጄማ ካሉንኩ ምን አይባላል ጥሩ ማለት ወላጅ ስትሆን ለልጅህ ነው የምትኖረው ምንም ጥያቄ የለውም ግን የልጅህን ነገም እያሰብክ አዎ የልጅህ ነገ ደግሞ ምን ይሆናል የልጅህ ነገ እንዴት ይሆናል የሚለውን ደግሞ እያሰብክ ገባ እኔ ፕላስ ይሄ እንዳለ ሆኖ ሌላ መለመድ አለበት ብዬ ማስበው ነገር ምንድነው መሰለ እኔም በጣም የሚረብሸኝ ንግግር ይሄ በአላት ሲመጡ በነከባ በነተጋገዝ የሌለውን ብናበላ ምናምን ምናምን ይላል አሁን አንተ የሌለውን መታበላው አንተ ቤትህ የስጋ ማት ከምራህ አይደለም እንደውም እስቲ አንተ ያን ነገር ሚኒማይዝ በማድረግ ኑሮን ታረክሰዋለህ አንዳንዴ ማገዝም በዚህ መልኩ ነው ወይ ከዛ ደግሞ ይግድ የምታቀው ሰው አይደለም መርዳት ያለበት ራንደም ይሆነ ሌላም ሰው ሊሆን ይችላል መርዳት ያለበት ፕላስ መርዳትም አንድ ቀን ብቻ እንዳልሆነ ማውራት አለበት እሱ ነው መልኩ በቃ ራንደም ይሆነ ሰው መርዳት ያለበት ከዛ ደግሞ አንተ ገበያውን ኤስካሌት ባለማድረግ ባለማጋጋል ራሱ እርዳታ ነው ይሄ በተለይ በተለይ ይሄን የምለው ጥሩ ኢኮኖሚ ስታተስ ላይ ያላችሁ ሰዎች ነው እናንተ ስላላችሁ ብቻ አታውጡት ብሩ ወይ ደው እናንተ ስለገዛችሁ ነጋዴው እናንተ ላይ እየተንተራሰ ለሌለው ሰው ኑሮ ይዋሰደደ ነው የሚሄድ በቃ አንተ ባትገዛው ያኛው ይገዛዋል ይላል ከዚህ በፊትም ብያችሁ ነበር አንድ ሰው ቆሞ በግ ቀንስልኝ አትቀንስልኝ ያለ እየተከራከረ አንዱ መቶ ፒካፕ ነው ቆሞ ያኛው ነኛው ነኛው ጫንልኝ ምናምን አለ አስባል ይሄ ነው አየር ላይ ቀረ ለእንደመከለ 200 ብር የሚከራከር ሰው ማለት አሁን እንደዚህ ያደር የምታረጉ ሰዎች ነገ የእናንተ ልጅ ሊከፍለው ይችላል ሁሉ ጊዜ ሀብታም ሆናችሁ አትኖሩም ባይደለ ማለት አይታወቅም የሆነ ነገር ሀብታም ሁሉ ጊዜ ደሃ ሆነህ እንደማስኖረው ሁሉ ጊዜ ሀብታም ሆኖ መኖርም የለ ኤግዛክትሊ በቃ ትላንትና እና ዛሬ አንድ ጊዜ ኑሮን አታስወድድ ባል ባለህ ጊዜ ኑሮን አታስወድድ ስፔሻሊ በአላት ላይ አሁን እንደው ያየናቸው ገበያዎች ላይ አንድ ጊዜ እንዴ የሆነ ግራ ይገባል በቃ አላ አይደለ ኢቭን በቁጥጥር ላይ ያረጉም አይፈልጉም ነጋዴዎች እውነት ለምን ከገዛ ካልገዛ ዞር በለ ከገዛኝ ይገዛው ይላል ያቃሉ እንደሚገዛ ያቃሉ እንደሚገዛ ወቁት ደግሞ የሆነ ክላስ ላይ ያሉ ሰዎች ሪዝነብል ባልሆነ ወይ ጀስ ሁሉንም ነገር ስለሚገዙ ነው አዎ የመከራከር ባህልም ጠፋ ሆኖ እኮ ልብስ ለተገዛም ስለሆነ ነው ባይደው መከራከር አሉ ኢቭን ማንም አሁን የትኛውም ነጋዴ ዋጋ ከፈርጎላ ይጠራም ማለት በሚሸጥበት ነግራሃል ለምሳሌ 2000 ብር ካለ 2000 ብር ነው ይላል ስትገዛ ግዛ ስትገዛ ዞር በል ይጥበቀው አይቀኝ 2000 ብር አልኩ እኮ አባቴ ስማኛ ምናምን ይላል ለጥፎ ምናምን ፊክስ ሱፐርማርኬት ላይ ነጎሼት ማድረግ ብቻ ነው ወይ ማሽሮች ማንንም ገስቶ አይወጣም እቺና 500 ብር ዳራ ምን ሆነሽ ነው እንዴ ምን ሆነሽ ነው ዛጋ እኮ 400 ብር አለ አስቴ ታርጊ በቃ መጨረሻው ነው ካምሳው ሰው ደ ቤስት ዌይ ግን ማለት ነው እኔ ላይ ለነገሩ ማለት ነው ክርክር ለማስቀረት ማደረግ ያለበት እሱ ነው የሆነች ካሸር ታስቀምጣለህ ፊት ለፊት ከዛ በኋላ በቃ ፕራይስ ታግ ታስቀምጣለታለህ እንት ነው ማንንም አይከራከርም ከዛ ፕራይስ ታግ ነው አቆው በቶ እዚህ ጋር ማንንም አይከራከር ሱፐርማርኬት እንደዛ አይደል ሱፐርማርኬት እንደዛ ነው በቃ በሱ አሁን በጣም ብዙ ቦታ እንደዛ ነው በቃ ፊክስድ ፕራይስ ፊክስድ ልብስም እንደዛ ሆነ በግብ ዶካዎች ፊክስድ ፕራይስ ይሉላ አሁን ዶሮ ነጋዴዎችም ጀምረዋል እንጂ ፊክስድ ፕራይስ በቃ ፊክስድ ነው ለምሳሌ ይውል አሁን እኮ በፊት ይውል ይዤ የመጣሁት ዕቃ ላይሸጥልኝ ይችላል ስለዚህ ከገበያው ጋር እንደምንም ተመቻችቼ ተከራክሬ መሸጥ አለብኝ ብሎ ያስባል አሁን ችግሩ መሰለ እንደውም ቀኑ ሲጠጋ ብዙ ጊዜ አሁን ሌሎች ሀገራትም ላይ ነው አስተውለ ከሆነ በአል ቀኑ በተጠጋ ቁጥር ዋጋው እየቀነሰ ነው ያለው እንደውም ገብቷል ለምሳሌ ያ በአል ካለፈ ያ ዕቃ ትርጉም የለው ይከስራል አሁን ለክርስማሳቸው የተዘጋጀ ነገር ከሆነ ክርስማስ ላይ ካልተሸጠ በቃ ይከስራል ክርስማስ አሁን እኛ ጋር እንደውም ዛሬ የምትገዛው ዛሬ ማክሰኞ ላይ የምትገዛው ዶሮና አርብ ወይ ቅዳሜ የምትገዛው ዶሮ ኮላል ትቀልዳለህ እንዴ እኔ የሆነ በዓል ትዝ ይለኛል እንዴ እኔ የሆነ በዓል ትዝ ይለኛል ከአመታት በፊት ነው ደግሞ አሁንም አይደለም ላይክ 6 ይርስ ምናምን ባክ ማለት ነው ላይክ 60 ብር ነው 70 ብር ዶሮ ገዛን እኛ ማለት ነው ከበዓሉ አንድ ሳምንት ምናምን በፊት ላይክ የበዓሉ ነገር ይሆን ደዛሬ ኢቭን ማታ 500 ብር ተሽጧል በዛ ሰዓት ማለት ነው ሰው እኮ ይውል አሁን ስለሚገዛ አሁን እኮ ይውል አላ በቃ ላር ለረ የመጣ የምጣ ዲኒ ማለ ቤተሰብ ይጂ መግባት አለብኝ ነው ነው ካልቻል ካልቻልክም በቃ ኦር በሰዓቱ መድረስ ካልቻልክም ደግሞ በቃ ካልቻልክ አዎ ሁልጊዜ ምን ምትባል ነገር እንዳልስ ታቃለ እኔ ያስቀየ ነገር ማለት ነው
ዶሮ እንደዚህ ገባ በስማ አንተ ግቢ አለን ዶገስተን በናራው አንዱ ለሚቀጥለው አልኩ ይደርስልና እያለ ያኛው ባል ይደርስ ያወራ ማለት ነው። አይና እንቁላል እንኳን ሳይዘንድን ሳይ እንቁላል ፈሳከማች ሰዘኝ ሰዘኝ አሁን ግን ማለት እኔ እንቁላል አካሄድ ነው በጣም በጣም ያ አይ እንቁላል እኮ አሁን በግሩ አይደለም የምትሄደው ወይ መኪና ገስታም ማለት ድራይቪ ያረጋች አይ ሎ ፒፕል ነው ነው እኮ ቀጥሎ እኮ እንደዛ ፋንሲ መኪና ነው ግን አይደለም የገዛች ግን በቃ ምንድነው መደረግ ያለበት ነገር ያው መደረግ ያለበት አንድና አንድ ሰው ኪሱን ይወቅ አለቀ በቃ ምን ኖረው ባይ ዘ ዌይ እዚህ ምድር ላይ ለመኖር እንዴ መሆን አያስፈልግም ስፔሻሊ ደሞ አንድ ቀን ለሚከበር ላይ ደሞ እሱን ቶ አንድ ቀን ለሚከበር በዓል በቃ ላይክ አንድ ቀን ያ ቀን ሲልፍ ኦርዲነሪ እንደ ኖርማል አንበላው ሙሉ አቆ ባይ እሱን እኮ ነው ማለት ደሞ ያስጠላሃል ደሞ ምግብ ሲበስ ሶስት ታይም ደሞ ደስ አይልም እኮ አይደል ደሞ የሚጨንቅ ስሜት አለው ስፔሻሊ የሰራው ደሞ ሰው አይበላ ምናምን ይባላል ኦቨርኦል ብቻ አንድ ቀን ነው የምንኖር ስለዚህ ይሄ መስገብገቡ በቃ ሺህ አመት እንደሚበላ ነገር ያለንን ያጠራቀምነውን ሰርተን የሰበሰብነውን ብር በሙሉ ኢንቨስት ማድረግ ትክክል አይደለም ባለን በቃ ችግር የለውም የባል ቀን ትንሽዬ ስጋ ግማሽ ኪሎም ስጋ ገዝተህ ቢሆን ሰብሰብ ብለህ እሷን ጠብሰ ከበላህ አለቀ ፖይንቱ ምንድነው ተሰብስቦ በዓልም ይለውን የባሉ ለምሳሌ ፋሲካ ከሆነ በቃ የኢየሱስ ክርስቶስን ስቅለት ሐሳቡ እሱ ነው እኮ አይደለ በዓል ምግብ አይደለም ፖይንቱ እንዶ እውነቱን አውራካለን በዓል ፖይንቱ ምግብ መብላት አይደለም ያለህን ነገር በሙሉ መብላት መጠጣት ማውካካት መጠጣቱ መስከሩ አይደለም የባል ፖይንት የባል ፖይንት ፋሲካ ከሆነ የኢየሱስ ክርስቶስን ስቅለትና ትንሳኤን ማሰብ ገና ከሆነ ደግሞ የኢየሱስ ክርስቶስን ልደትን ማሰብ ነው ፖይንቱ እንደውም ስፒሪቹዋል ነው ምን በላበት ይሄን ያል ፈሽታ ምናምን እናደርግበት አይደለም ፖይንቱ ፖይንቱ እንደውም እነተኛ ፖይንቱ ከክርስቶስ ጋር ከእግዚአብሔር ጋር ኮኔክት ማድረግ ነው በሙስሊሙም ከሄድን የምር የሚያከብሩባቸው ሪዝኖችን ነው እንጂ እንደዚህ ተሰብስቦ ማውካካቱ አይደለም ፖይንት ግን እድሉን አግኝተን ስራ ተዘክቶ ተከተሰብሰብን አይቀር እንብላ ነው አይደለ ስለዚህ ያለንን በሙሉ ኢንቨስት አድርጎ ማውካከን ትልቅ በጣም ትልቅ ስለታት ነው ስለዚህ ወደ አይምሯችን መልስ አንድ ካርቱን አይቻለሁኝ ከዚህ ከእንትን ጋር በተያዘ በተለይ ከስቅለት ጋር ማለት ነው ምን መሰለህ ለክ የስቅለት ሁለት ሄዶ መስቀሉ ጋር በቃ አይዬ ምናም ብሎ ያለቀሰ ምናም ነው የሚጸልየው ከዛ በነጋታው ቀዳሚ አይደለ በነጋታው ቀዳሚ ቀን በግዶሮ መጠጥ ማለት ይዞ እየገባ ነው ወደ ቤቱ ማለት ከዛ ሁዳር ለክርስቶስ የተነሳው ለክሁድ ክርስቶስ ተነስቶ ሲመጣ ፍሬንድ በልቶ ጠጥቶ ሰክሮ ወድቋል አይደለም ክርስቶስ ሲነሳ አይደለም ሱቦታው ላይ ገባ እንዴ ይሄ ፊግራቲቭ ይሆን እንትን አለው ወጥቷል ሚኒንጉን ረስተን ብዙ ነገር ውስጥ እንደምንገባ ማለት ነው በጣም ከዛው በዘለለ ደግሞ እንደመፍትሄ ማሰብ ያለብኝ እኔ እንደውም አንድ አሳይመንት እንደ ሀገር እንደ አሳይመንት ብንወስዱላም ነው በአንድ አመት ውስጥ ለምሳሌ በጣም በጣት የሚቆጠሩ በዓላት ናቸው አሉና ስለ አንድ ለሁለት አመት እናረጋጋው አከባበራችን አው ሰከን እናርገው እስኪ ከዛ ባይዘው ማርኬቱ ይረጋጋል ገበያው ይረጋጋል ባህሉ ይረጋጋል በቃ አንድ እስቲ ሰከን እናድርገውና እስቲ እንየው ምን እንደሚመጣ አሁን እኮ በፊት ኤግዚቢሽን ገብተህ ይቀንሳል አረ ዲስካውንት እንዶ ዲስካውንት ይሆኑ ነው አሁን እጥፍ ነው የለም እንደዛ ብሎ መርካቶ በቃ እዚሁ ገብቶ ማለት መርካቶ ኤግዚቢሽን ገብቶ ባይ ነው እንደው መርካቶ የሚቀንሱ ቃዎች ይላሉ ባይ ነው ከት የቱርክ ነው የምናምን ነው ይላል እኔ አያገባኝም የቱርክ የምናምን መሆኑ ገባ ኤግዚቢሽን የሚባለው ኮንሴፕት ሲመጣ በአላትን ተንተርሰው በዲስካውንት ይሸጣሉ ተብሎ የሚተሰቡ አይተሞች ስላሉ ነው ግን ሰውም ገብቶ እንደሚገዛ ስለሚያቁት ምንድነው የሚያረጉት ጣራ ሰቅለው ያመጡልሃል አሁን ከዛ ደግሞ መግቢያ ከፍለ ገብቶ ምን መሰለ በቃ ሰው የሚመጣበት ቦታ ጋር አቀያይልሽ ጦናል አዎ በቃ ዲስካውንት መሆኑን አምጡ አዎ እኮ ገበያተኛው እኮ ነው ያጋጋለው ይሄን ገብቷል ገበያተኛው በአል መጣ ብሎ ለምሳሌ ገናን ስታከብር የነዚህ ዲኮሬሽን መብራቶች ውድ ከሆኑ ቢቀርስ በቃ አትግዛው ዛሬ ዶሮ ለበዓል በጣም ተጠግቶ ሺ ምናምን ብር ከገባብ ኢትስ ኦኬ እለፈውና የእንትን ሲረጋጋ የገና ጊዜ ትዝ ይለኛል የገና ዛፍ ረጅምም አይደለም ባይ ዘ ዌይ ላይክ አጭር 1 ሜትር ከምናምን 1 ሜትር አንድ አረ 1 ሜትር ማይሞላ 1 ሜትር 1 ሜትር ረጅም ነው እሺ ለስቴክት 1 ሜትር ብቻ አነስ የምትሏል ስንት ነው በየስቴቀው 8500 ብር ብሎ እንዴ ጌታ ለኪ ኦነተንም ለ8500 ምን እንዳልኩ ታቃለ ይኖር አስነግረኝ
አይ አንዱን አንዱን የደርዘን ይቅርብሽ አንዱ ባንድ ባንድ ብር እንኳን ያ አንድ ብር እንኳን በአምስት አምስት ብር ብትመነዝረው ራሱ ቁዝ ትሰራበታለህ ዛፉን ትሰራዋለህ እኔ እንደዚህ ላቸው ሁሉ ጊዜ ልክ እንደዚህ የተወደደ ዋጋ ምናምን ሲነግሩ የደርዘን ዋጋ አልፈልግም አንድ አንድ ያንተ ብቻ እና ገበያተኛው የበዓልን አሁን ይኸውልህ ብዙ ኑሮ ውድነትን ብዙ የሚያጋግሉት ምክንያቶች አሉ የበዓላት ገበያን ግን ገበያተኛው ያጋግለዋል ገበያተኛው በደንብ ያጋግለዋል በቃ ባለቀ ሰዓት አሁን ዛሬ ማክሰኞ ነው አይደል እስቲ አርብና ቅዳሜ ደግሞ ያለውን ገበያ እዩት እንዴት ሊሆን እንደሚችል እዩት ማሰብ ላይ ተሟሙት ሆነ የሚገዛው ተሟሙት ለማንኛውም አረጋግጥ ለማለት ነው እና ላንድ ቀን እንደዚህ አንል ስሜት ያቱን ስሜት ያለ ስሜት ያለ ምን ሞክራለሁ እናል እና ስሜት ያቱን ላንድ ቀን ስሜት ያይሙን ብቻ ሳይሆን አመቱን ሙሉ ያወቅ ነው ደህነታችንን ለባል ሲሆን አንደርሰው በቃ እኔ ግን ጥያቄ አለኝ በተለይ በተለይ በኢኮኖሚስት አተሳቸው በደንብ ወረድላሉ ወላጆች ኬት ነው ተመጣጣት እቺን የባል ምትወጣብር ወራቴን ማንንም ያበድራችሁ ኦር ማንንም ይሰጣችሁ ሴቪ ያረጋሉ ተብቆ ያስቀምጣሉ አይ ዶንት ኖ አይ ዳውት ለነፍስ ቢፈልግ ሰዓት ላይ ማይወጣብር ለባል ይወጣብር በጣም ብዙዎቻችን ማንንም ሰው ይሄንን መመስከር የሚችለው ነገር ነው ምናገኘው ገቢና ምናወጣው ወጪ አይገናኝ ያምስቺ ብር ደሞስተኛ የሚኖረው እንደ 10000 ብር ሰው ነው የእውነቴን ነው ማለት ቲክታክ ላይ ሆነ ቪዲዮ ያየው እንትኑን አስቤዛውን ያወጣ ማለት ነው ደሞዙ 6000 ብር 5000 ብርና ዘይታና 1000 ብር ጀመረ ከዛ በኋላ 1000 ምናምን ከዛ በኋላ መሃል ላይ አልቋል 5000 ብር አልቋል ማለት ከዛ በኋላ ያሉት እንትኖች ሊስት አውጥ አርጓቸዋል በጣም ቤዚክ ቤዚክ ሆኖ ነገራቸው ማለት ዋጋቸው ስንን ተቃለ በጸጋው ገቢ ነው የእውነት የምር ነው ሁሉም ሰው የሚስማማበት አንድ ነገር ኢትዮጵያ ውስጥ ነው የምታገኘው ገቢና የምታወጣው ወጪ በፍጹም ላይክ በፍጹም አይገናኙም ከዛ ከየት እንደመጣሁም አጣቀ አበዳሪ ግን አይጠፋም አበዳሪዎች ደሞ እስቲ ይረፉ በጣም የተቸገረ ሰው እውነቴን ነው የምል በጣም ተቸግራ ሴትዮዋ ከአመት አመት ልጆቿን ማብላት አቅቷት ልክ ለበዓል መታገኝ እንደው እስቲ እንደሆነ ነገር አበድረኝ እንደው ለበዓልም ይሁን እንደው ትንሽም እንደው ሰጋዋ ምንም እንዴ አረ ምን ቦታሽ ችግር የለውም ቀስ ብለሽ የምትከፊኝ ብር ስጥሽ ያን ሌላ ቀን አታበድራት ወይ ሌላ ቀን አታበድራት ልጅቷ ተርባ ይሄድች ይያያ ስራ ስሪበት የጀበና ቡና ጀምሪ ብሎ የዛን ቀን ያበደራትን 2ና 3000 ብር ቢሰጣት እኮ ባይ ዘ ወይ ልጅቷ ረከቦትን ገዝታ እየዞረችም ቢሆን ቡና አጠጥታለች ቢሰጣት እኮ በብድር መልክ ይሰጣት ቢያበድራት ለስራበት ብትልም አይደል አለን የምትሉ ሰዎች ለበዓል የምታበድሩ እንዲበላ ነው ብሩ ላይክ ፕራውድ ነው የምትሆኑት በኔ ብር አበድራቸው ይሄው በዓልን ብቻ በብረን ብሏ ከዛ እኮ ይቀበላቸዋል እና ይቀርላታል እንዴ ለበዓል ያበደርኩሽን ብር እንዴት አረግሽ ማለት ነው በላሁታ ምን ማለት ስት ምን አረጋውል መላውል የት ይሄዳል በላውል ነው እንዴ ጠይቁ anyways extravagant አትሆኑ ከሌላችሁ በላይ ከምታገኙት በላይ ያወጣችሁ በዓል ለማክበር አትማማቱ ይሄ እኛ ምን እናደርገው ነው ሰማንዳ ያሮ እኔ ምልሽ ዶሮ ምን ሆነ ግን ማለት ትላለህ እንዴት አረግ ዶሮ ነው ውይ የቀረጽ እንዴ ትላለህ ና ይሄ እንግዲህ እኛ የሚሰማን ባታደርጉት ብለን እናስበው ዊ ኖ ኢትዮጵያን ከበዓል ጋር ያለን አታችመንት ለበዓል ምን ሰጠውን ቫልዩ የበዓልን ቫልዩ ማውረድ ሳይሆን ነገን የተሻለ ሆኖ ለመኖር በአንድ ቀን ላይ ኢንቨስት አታድርጉ ለማለት ያህል ነው። እንዳትወርዱብን በቀናነት ይውት። አዎ። የሲዝን 2 መጨረሻ ነው። አዎ። አለቀ በበዓል አለቀ ትላል። ገና ሙስ ቆንጆ ፕሮግራም አለ። አዎ። ጠብቁን። ጠብቁን። ዳማ ራሱን ይቻለ ቆንጆ ነው የበዓል ፕሮግራም አዘጋጅቶ ያለች የበዓል ፕሮግራም የባል ደግሞ እንደዚህ እንደ ቴሌቪዥን የባል ፕሮግራሞች ነው እንዳንተጠብቁ እንደዛ እንደተጠብቁ የዞር ምናምን አባዩሽ ምናምን አንልም በግፍራሽ የለንም አይደለም የለንም እሱ እዚህ ሶስታችን ምንም በቃ ከሲዝን 2 ታለቀ ሲዝን 3 ለማዲስ ነገር ጀመረው አዲስ አቀራረብ ይዘን እንመጣለን ብለን አስባለን እንግዲህ ስቴይ ቲዩንድ ነው እንደምትጠብቁ አዎ እና ኮሜንት አርጉልን አሁን ሲዝን 3 ላይ አዲስ የምትፈልጉት ነገር ካለ ሐሳብ እንዲነሳ የምትፈልጉት አዎ በተለይ እንግዳ እንግዳ ምክንያቱም የሲዝን 3 አንዱ እንትን እንግዳ ነው ስለዚህ እንግዳ ከሊምት አቀርቡልን ባይ ዘ ዌይ ከሊምት አቀርቡልን ብቻ ሳይሆን እኔ እንዲህ አይነት ታለንት አለኝ
ይሄ ነገሮች አሉኝ ስለዚህ እስቲ አቅርቡኝ ነኝ እንብትሉ ማውራው ነገር አለኝ እንብትሉም ከሆነ እኛ መድረካችን ክፍት ነው ኤኒ ታይም ይግድ የሶስቱ ሐሳብ ብቻ አይደለም ዳማም ይንጸባረቀበት አዎ በዚህ ጉዳይ ላይ እኔ የምሰጠው ሐሳብ አለኝ በዚህ ጉዳይ እንደው ምን ይሰራ ቆይቻለሁ ይሄን ያህል እንብትሉ ሰዎች ካላችሁ በጣም ደስ ይላል በጣም ደስ ይላል ሜሴጅ ብትልኩልን ኢንስታግራም ላይ ሜሴጅ ላኩልን ቴሌግራም ላይ ሜሴጅ ላኩልን ትዊተራችንን ፎሎ አድርጉ አዎ ትዊተር ካፍተናል ትዊተራችንን እንተናል ጽዩጽዩ ብለናል ትዊተር ላይ ጽዩጽዩ ብለናል ስለዚህ እንግዲህ ያሰፋ ነው የደ መልካም በዓል ብለናል መልካም በዓል መልካም በዓል አምስት በዓል ፕሮግራማችን ገና እስልምና እምነት ተከታዮች ደግሞ በርቱ ጾሙ ጸልዩ ለዶ አርጉልን ዶ አርጉልን ሲፈታ እንገናኛለን ከተማና ደሞ እንትን አፍተምራችሁ ጥሩን ተምራለን ታታ የለም ችግር የለም ተምራን ለቀጣናየውን ባይዶ ባለፈው ተናግረናል ተምራን ብለና ታምብሷል የላከ የለም ዝካውን አድራሻ የጠየቀም የለም ኮንታክት ላይ እንድንመጣ አታርጉን ነገሩ እና እና መሰግናለን መልካም ጊዜ ቀጣይ ሲዝን ላይ በደንብ እንገናኛለን መልካም የመጨረሻ ሳምንት ለበዓሉ እናመሰግናለን።